በመጪው ነሐሴ ወር መጨረሻ ላይ በትግራይ ክልል ምርጫ አካሄዳለሁ የሚለው ህወሓት ዛሬ ሰላማዊ ሰልፍ ጠርቶም ወደ ወታደራዊ ሰልፍ ቀይሮታል። የጦር መሳሪያዎችን የተሸከመው የትግራይ ልዩ ኃይል አባላትም በአደባባይ ሰልፍ ወጥተው ታይተዋል። የአረናው ህዝብ ግንኙነት ኃላፊ አምዶም ገብረስላሴ ዛሬ በትግራይ የተካሄደውን ግራ የገባው የኮሮና ሰልፎች ይለዋል። ህወሓት ዛሬ በመቀሌ፣ ማይጨው፣ አላማጣ ምርጫ እናካሄዳለን የሚል ህዝባዊ ሰልፍ አካሄዳለች። ሰልፉ ኮሮና በ1050ና 100 እጥፍ እንዲሰራጭ በማድረግ በኮሮና ምክንያት ምርጫውን አራዝመኗል ለማለት ያስመስልበታል ያለው አምዶም፣ በጣም የሚያሳፍረው ደግሞ ሰልፍ ባልተካሄደባቸው ከተሞች አረና የጠራው የተቃውሞ ሰልፍ በመቀሌ ተካሄደ የሚል ወሬ እያሰራጨች ትገኛለች ሲል የህወሓትን ሴራ ይገልጸዋል። በመቀሌ፣ ማይጨው እና አላማጣ ደግሞ በሰልፉ ያልተገኘ ሰው ከጠላቶቻችን አረናና ብልጽግና ወገን መሆኑን ማወቅ አለበት፣ ጠላትና ወዳጃችን የሚለይበት ሰልፍ ነው በማለት ቀጭን ዛዝ አውርዳለች የሚለው አምዶም፣ ከአሁን በኋላ በኮሮና የሚታመምና የሚሞት ዜጋ ካለ ህወሓት ኃላፊነት ትወስዳለች ሲል በዚህ በኮሮና ጊዜ እንደዚህ አይነት ሰልፍ መደረጉን ይቃወማል። ድል እየራቀውና ወዳጁ እየከዳው የመጣው የሽማግሌዎቹ ስብስብ ህወሓት ሰላማዊ ሰልፍ በክልሉ ለማድረግ ዝግጅት በሚያደርጉበት ወቅት ለሰላማዊ ሰልፍ ያልወጣ ሰው እንደ ባንዳ ይቆጠራል የሚል ቅስቀሳም ከትላንት ወዲያ ጀምሮ ሲያደርጉ ነበር። በተለይ ድጋፍ ያጡበትና የማይተማመኑበት ራያን ህዝብ አጋጣሚ ጠቅመው በግዳጅ ሰልፍ እንዲወጣ ለማድረግ እና ይህን ተላልፎ የማይወጣውን ግን ለመግደልና ለመበቀል ዝግጅታቸውን አጠናቋል የሚለው ደግሞ ስሙ እንዳይጠቀስ የፈለገ የራያ ተወላጅ የሰጠው አስተያየት ነው። ህወሓት ዛሬ በመቀሌ ባደረገችው ሰላማዊ ሰልፍ በርካታ የትግራይ ክልል ልዩ ኃይል አባላት የጦር መሳሪያዎችን ታጥቀው በከተማው ከመዞር እስከ መቀሌ ስታዲዮን መዳረሻ የሆነ ወታደራዊ ሰልፍ ማካሄዱ ምርጫውን ተከትሎ ከፌዴራሉ መንግስት እርምጃ ሊወሰድብኝ ይችላል ከሚል ስጋት እንደሆነ የሚናገሩ አስተያየት ሰጪዎች አሉ። ዘሀበሻ እንደ አውሮፓውያኑ አቆጣጠር ዲሴምበር 14 2018 ጀነራል ሳረ መኮንን ስልጣናቸውን በተረከቡ በአንድ ወር ውስጥ ለትግራይ ክልል የ10 ሚሊዮን ብር የጦር መሳሪያ መስጠቱ ተጋለጠ የሚል ዜና ከነደረሰኙ በሚስጥራዊ መረጃ አጋልጦ ነበር። ዜናው በዩቲዩብ ውስጥ ይገኛል። ዛሬ በትግራይ ከተሞች ከታዩት መሳሪያዎች እነዚህ በህገወጥ መንገድ የተወሰዱ ለመሆናቸው የመሰክሩም አሉ። በወቅቱ ባቀረብነው መረጃ መሰረት የቀድሞ የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ጀነራል ሳሞራ የኑስ ስልጣናቸው ማስረከባቸውና በይፋ አሸኛኘት ተደረገላቸው ግንቦት 30 ቀን 2010 ዓ.ም ነበር። በዚህ ዕለት ጀነራል ሳረ መኮንን ቦታውን ተረክበው ኢታማዦር ሹም የሆኑ ሲሆን በአንድ ወሩ ሰኔ 30 2010 ዓ.ም ለትግራይ ክልል ለሚኒሻ በሚል ከ10 ሚሊዮን ብር በላይ የሚያወጣ የጦር መሳሪያ መሰጠቱና ሀጎስ በሬ የተባሉ የህወሓት ሰው በፊርማቸው የተረከቡበት ደረሰኝ ሾልኮ ወጥቷል። ለረጅም ዓመታት መከላከያን በብቸኝነት ሲጠቀምበትና ዘበኛ ሆኖ የቆመው ህወሓት ነው። ይህ ደብዳቤ የሚያሳየው በመከላከያ እየተጫነ ወደ መቀሌ የሚሄደው መሳሪያ ነው። ተቋሙ ከህግ ውጭ ለትግራይ ክልል መንግስት መሳሪያ ሲያስታጠቅ ነው የኖረው ሲሉ አስተያየት ሰጪዎች ይናገራሉ። ሰኔ 30 2010 ከተጻፈው የመጀመሪያው ደረሰኝ ሀጎስ በሬ የተባሉ የህወሓት ሰው እንዲረከቡ የተደረገው የመሳሪያ ብዛትና ዋጋ 10 ስናይፐር የአንዱ ዋጋ በወቅቱ የገቢ ዋጋ 41791 ብር፣ አጠቃላይ 417818 ብር፣ 1107 የ7.67 ኤምኬ 47 ታጣፊ ክላሽ የአንዱ ዋጋ በወቅቱ 5460 ብር፣ አጠቃላይ 6154920 ብር፣ 40 ማካሮብ ሽግጦች የአንዱ ዋጋ በወቅቱ 5145 ብር፣ አጠቃላይ 205800 ብር፣ ከነፋቱ 7795338 ብር ሲሆን በተመሳሳይ ዕለት በተጻፈ ሁለተኛ ደረሰኝ ደግሞ አሁንም አቶ ሀጎስ በርሄ ለ400 ክላሽ ጥገና 1 ሚሊዮን ብር፣ ለክላሽ መሳሪያ መለዋወጫ 566500 ብር ቫት ሳይጨምሩ ወጥቶ መረከባቸውን ያሳያል። ኢታማዦር ሹም ሳረ መኮንን ስልጣኑን በተረከቡ በአንድ ወር ጊዜ ውስጥ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ማለትም ሜቴክ ስር ካለ የጋፋት አርማመንት ኢንዱስትሪ ይህን ያክል ከ10 ሚሊዮን ብር በላይ የሚያወጣ መሳሪያ መስጠቱም አነጋጋሪ ነው። ሳረ ስልጣን ላይ ከወጡ በኋላ ፈቅደው ነው ወይንስ እርሳቸው ስልጣን ላይ ከመምጣታቸው በፊት ሳሞራ የኑስ ፈቅደውት የነበረው ነው ወይንስ የሜቴክ ባለስልጣናት በራሳቸው ፍቃድ
ጀነራል ሳረን ሳያስፈቅድ የሰጡት ነው የሚለው ገና ምርመራ የሚያስፈልገው መሆኑን የመከላከያ ምንጮች ይናገራሉ ስንል በወቅቱ ዘግበናል። የዛሬው የመቀሌ ወታደራዊ ሰልፍ ላይ ህፃናት ጭምር የወታደር ልብስ ለብሰው ታይተዋል። ዮሐንስ ደጎ የተባሉ አስተያየት ሰጪ ትላንት 60 ሺህ ትግራይ ወጣት ሞተ፣ ህዋ ስልጣን ያዘች፣ ጥቂቶች በአስጠናት ሸገር ቀሩ፣ ቀሪቷ ጋር የተቀነሰ 30 ሺህ ገበሬ ጦር ወደ መንደሩ ተመለሰ፣ አራዶቹ ልጆቻቸውን አሪፍ ትምህርት ቤት አስተማሩ፣ ባንኮክ ሄደው ታከሙ፣ በድሎት ኖሩ፣ ዛሬ አራዶቹ በጨዋታው ተበልጦ ሸሹ፣ መቀሌ መሸጎም ለጦርነት አቆብቅበዋል። የትግራይ እናት ዛሬም 60 ሺህ ወጣት ትገብራለች። አደይ የምትወልደው ጩጬ ማገዶ ነው፣ የሚወለደው ለመኖር ሳይሆን ጥይት እንዲበላው ነው ሲል አስተያየት ይሰጣል። የቀዳማዊ ወያኔ መስራች ብላታ ኃይለማርያም ልጅ ሊላይ ኃይለማርያም ረዳም በህወሓት ቤተሰባዊ አገዛዝ በክልሉ ህዝብ አፈና፣ ግድያና ሌሎች ጉዳዮች ዙሪያ ለዘመን መጽሔት በሰጡት አስተያየት ህወሓት ጸረ ዲሞክራሲ የሆነ የቤተሰብ ስብስብ ነው፣ አይደለም ለኢትዮጵያ ብሔር ብሔረሰቦች ሊሆን የራሱን ህዝብ እንኳን ጨፍልቆና አፍኖ ያዘ ድርጅት ነው። የስብሐት ነጋ ዘር ኢኮኖሚውና ፖለቲካው 100% በበላይነት ተቋጥሮታል። እውነት እንናገር ከተባለ ትላንት ኦሮሚያ ላይ፣ አፋር ላይ፣ ሶማሌ ላይ ወዘተ በተዘዋዋሪ ሲመራ የነበረው ህወሓት ነው። አፍዴራ ያለው ጨው የህወሓት ባለስልጣናት ነበር የሚቋጠሩት። ጋምቤላ ላይ 99% የአድዋና አክሱም ተወላጆች እኮ ናቸው መሬቱን ሸንሽነው የሰሉት ይላሉ። አክለው በስመ ኢንቨስትመንት ከልማት ባንክ ተወስዶ ያልተከፈለ ብዙ ብድር ባክኗል። የአብይ መንግስት የማጣራት ስራ ቢሰራ ስንት ሚስጥር ጉድ ያወጣ ነበር። የስብሐት ነጋ ዘር የኢትዮጵያን ህዝብ ያልበደለው በደል ያልሰራበት ወንጀልና ግፍ የለም። አዲስ አበባ የሚገኙ ቀበሌዎች ከኃላፊ እስከ ጽዳት ሰራተኛ ድረስ እኮ ከአንድ ወረዳ የመጡ የስብሐት ዘመዶች ነበር የሚቀጠሩት። በኢትዮጵያ ቁልፍ ቦታዎች የስብሐት ነጋ ዘር ነበር የተቆጣጠረው። ከህወሓት ውጭ ሌላ የተደራጀ ነገር እንዳይፈጠር እድር ሳይቀር ይበትኑ ነበር። 1997 ዓ.ም የህወሓት አካሄድ ያልጣማቸው የተማሩ ተጋሩ ህወሓት ጉድለት ስራ ነው የምትመስለው ማህበር እንፍጠር ብለው የትግራይ ማህበር ብለው አቋቋሙም። ስብሐት ነጋ ካድሬ ሰብስቦ ወደ ማህበሯ ገብታችሁ በትኗት አላቸው። በትኗት ተጋሮች በቁማችን ነው የሞትን ያለ ነው፣ ህወሓት የቀን ጅብ ነው፣ በቁምህ እያለ ሳይገል ነው የሚበላም። ትግራይ ላይ ተፈጥረው ያሉ አዳዲስ ፖለቲካ ፓርቲዎች ትልቅ ታሪካዊ ስህተት እንዳይሰሩ ጥሬን አቀርባለሁ። ህገ ወጥ ከሆነው ህወሓት ጋር ተባብረው በህዝባቸው ላይ እንዳይሰለፉ ሲሉም የቀዳማዊ ወያኔ መስራች ብላታ ኃይለማርያም ልጅ ሊላይ ኃይለማርያም ረዳ ይናገራሉ። አቶ ሊላይ ኃይለማርያም የትግራይ ህዝብ ከ30 ዓመት በኋላ ጠመንጃ እየወለወለ ምሽግ እየቆፈረ ሊውል ይገባ ነበር ወይ? ህዝባችን 30 ዓመት ሙሉ የሚጠጣ ንጹህ ውሃ ለምን አላገኘም ብለ መጠየቅ አለብን። ህወሓቶች ቀደምት መንግስታት ከበደሉን በበለጠ ዘርፈውናል፣ ገለውናል። ደር ከገደለም በላይ ህወሓት የገደለው የራሱ ህዝብ ይበዛል። ይሄ እውነታው ነገ ጠዋት ይወጣል። ምርጥ መሪዎቻችን እነ ሀየሎም ክንፈ፣ በረሃ ሻቢያ ገብረ መስቀል ሁሉ ህወሓት ገሏቸዋል። 40 ሺህ ታጋዮችን ሜዳ ላይ በትኗል። ህዝባዊ ተቀባይነት የነበራቸው ተጋሩ ገሎ ዛሬ ትግራይ መሽጎ ብሔርተኛ ለመምሰል ለትግራይ ህዝብ አሳቢ ለመምሰል እየሞከረ ነው። ትግራይ ላይ ተፈጥሮ ያሉት አዳዲስ ፓርቲዎች ከህወሓት የውሸት ምርጫ ራሳቸው ማግለል ይገባቸዋል። የትግራይ ህዝብ ከሌሎች የኢትዮጵያ ህዝቦች የተለየን አይደለንም። ጥቅማችን ከኢትዮጵያ ጋር የተያያዘ ነው። ከኢትዮጵያ ባንዲራም በታች ነው። የመጣ ጥቅም ካለ አብረን እንካፈላለን። ህወሓት 27 ዓመት በሙሉ ከወንድማችን የኢትዮጵያ ህዝብ ሊለየን ሞክሯል። ብዙ ሺህ የህይወት ዋጋ ከፍለን ያመጣነው ስርዓት በአንድ ሰው ላይ ጠለፈው። ህዝባዊ ራይ ተሰጥቶት የነበረው የመለስ ራይ ተብሎ ወደ ጸረ ዲሞክራሲ አይነት አካሄድ የተገባው መለስ ከሞተ በኋላ የአንድ ሰው ራይ ጥገኛ የሆነው ህወሓት ለ40 ዓመታት የሚመራ ራይ ጽፎልን ነው የሄደው የሚሉት ትንሽ እንኳን ሳያፍሩ ነው። አዲሱ ትውልድ ትግራይ ነጻ ለማውጣት መድረስ አለበት ሲሉ ጥሪያቸውን አቅርበዋልም። መጀመሪያ በመኪና የሚንቀሳቀሱ በሞተር ሳይክል ሁሉ ነበር። ላዳም ላይ በጀሪካን አድርገው ነበሩ። አሁን ግን ሙሉ በሙሉ እየጠፋ በቃ እንደዚህ ትልልቅ አንዳንድ ድርጅቶች የሰቀሉት እንጂ በአነስተኛ ድርጅት ጠፍቷል። አሁን ያለው በቃ በእነዚህ ባንክ ቤት፣ አንዳንድ ትልልቅ ሆቴሎች እንጂ ሌላው ነገር በሙሉ አብዛኛው እየጠፋ ነው ማለት ይቻላል። በሽታው ግን እየባሰ ነው ያለው። ኮሮና ገባ የተባለ ጊዜ መስከረም ማን ነው መጋቢት 4 ነው ለመጀመሪያ ጊዜ ገባ። የዛኔ ብዙ ጥንቃቄ ነበር፣ ሰው ላይ የነበረውም ግንዛቤ፣ መንግስት ሲሰጥ የነበረው የግንዛቤ ማስጨበጫ መርሃ ግብር በሰፊው ተጠናክሮ ነበረ። ግን ኮሮናው እየበዛ ሲሄድ የህዝቡን ቸልተኝነት በዛው ልክ
በተጨማሪም ደግሞ በሚዲያዎች የሚተላለፉ የግንዛቤ ማስጨበጫ መርሃ ግብሮችን በዛው ልክ እየቀነሱ እንግዲህ እንደምታውቀው አሁን ሰው ግንዛቤው አለው፣ ግን የመተግበር ችግር ነው ያለበት። እንደዚህ አይነት ታንከሮችም አሁን ብዙ ጊዜ ካየ ውሃ የለም ነው የሚባለው። ግን ያው ባለን ነገር በሳኒታይዘርም እየተጠነቀቅን እንገኛለን። መጀመሪያ ላይ በየቦታ ነበረ፣ በየሰፈሩ እና በየሆቴልም ደጅ ላይ ወጥተው ነበር። አሁን ግን በጣም እየቀነሰ ነው። እንደዚህ አንዳንድ ቦታ አልፎ አልፎ ነው ያለው። እነዚህ ድርጅቶች ናቸው እሱም እንጂ በግለሰብና በአነስተኛ ድርጅት ጠፍቷል። እኛም ጋር በየጊዜው አልኮሉ ምንም ነበረ፣ አሁን እየቀነሰ ነው። በአንበሳ አውቶቡስ ራሱ አንበሳ አውቶቡሶች እዚህ ጋር ሲቆሙ ውስጡን ሁሉ በአልኮል ያጸዱ ነበር። ሰው ሲገባ ለሰው አልኮል ሁሉ ይሰጡ ነበር። አሁን ቀርቷል ያ ነገር። ያው ከእግዚአብሔር ጋር እንግዲህ ራሳችን እየጠበቅን ሐኪም በሚሰጠን መመሪያ መሰረት እኛም እግዚአብሔር ነው እንጂ የሚጠብቀን። ያው የምናመላልሰው ህዝብ የሚታወቅ ነው። እዚህ ቦታ ብቻ አልተቋረጠም፣ እዚህ ስቴሽን ውስጥ አልተቋረጠም። ሌላ ቦታ ግን እንዳለ ተቋርጧል። ከዚህ በፊት አገልግሎት የሚሰጡ ልጆችም እንደ ድሮም አይደሉም፣ የሉም። የሉም ማለት ይቀላል፣ አሉ ከማለት አልፎ አልፎ ነው። ያው መንገድ ላይ ያሉ ትራፊኮች ናቸው ያሉት እንጂ እዚህ ስለ ኮረና ብዙም ትምህርት የሚሰጡ ቀርቷል ማለት ይቻላል። ርቀትን መጠበቅ የሚባል ነገር በፍጹም የለም። እውነቴ ነው የምልህ፣ ርቀት መጠበቅ የሚባል አሁን ሰው ማስክም አያረግም። ግዴታ የፖሊስ አካል መጥቶ እስኪናገር ነው የሚጠብቀው። ግን ሁሉም ሰው ጥንቃቄ ማድረግ ያለበት ለራሱ ነው እንጂ እንዳይቀጣ ወይም ደግሞ ወደ ሌላ ማረሚያ ቤት እንዳይገባ ሳይሆን ራሴን እጠብቃለሁ ብሎ ነው ራሱ መከላከል ያለበት ብዬ ነው የማስበው። ሰው መጀመሪያ ማክሲ ማድረግም በደንብ ነበረ፣ አልኮልም የመጠየቅ እንትን ነበር፣ እየጠየቁ ይሳፈሩ ነበረ። አሁን አልኮልም መጠየቅ ትተዋል። ሁለተኛ ማክሱም ቢያደርጉም አፍንጫ አይደረግም። ቸልተኝነቱ በጣም እየከፋ ነው ይመስለኛል። ሰው በፊት በደንብ ነው የሚታጠበው፣ አሁን ግን ትንሽ ቀንሷል፣ ሰሞኑን ማለት ነው። ከዛ በፊት በጣም ብዙ በታራ በወረፋ ይዞ ነው የሚታጠበው፣ አሁን ግን አሁን ይታጠባል። ዛሬ ቅዳሜ ስለሆነ ነው እንጂ ብዙ ሰው እዚህ ባሶች አሉ፣ በባሱ የሚመጣው ሰራተኞች አሉ ደግሞ